ወንድሜ እንዴት ነህ? ሰላም ነው ወይ? ላናግርህ ስለፈለኩኝ ነው። አንድ ጥያቄ ልጠይቅህ ስለፈለኩኝ ነው። ህይወትክ አሁን እያጨናነቀክ ነው አይደለ? አዎ ወይስ ነው? ኦኬ። ያንተ አብዛኛው የሚያጨናንቅክ ህይወትክ ላይ ያለው የሚረብሽክ ነገር ባይምሮክ የተፈጠረ ነገር ነው። ባይገርምክ አሁን መቀበል ስለማትችል ነው። አሁን መቀበል ስለማትችል ስልክ ማለት ነው ሁሉም ህይወትክ ላይ ያለ ነገር ትርጉም ሰጥተዋል። አንተ ያለህባት ሀገር ትርጉም ሰጥተሃታል። የለበስከው ልብስ ትርጉም ሰጥተዋል። ያለክ ውበት ትርጉም ሰጥተዋል። ገባህ አይደለ? ትርጉም ስልክ ደግሞ ወይም ጥሩ ወይም መጥፎ ማለት ነው። ኢትዮጵያ መጥፎ ነች ወይም ጥሩ ነች ካላልካት አንተ ኢትዮጵያ ሆና ትቀጥላለች። ገባህ አይደለ? አንተ ትርጉም ግን እየሰጣሃት ነው ያለኸው ላይክ ሁኔታ let's say ድህነት ውስጥ ካለክ ማለት ነው። ድህነት እንደ ድህነት አንተ የምትቆጥረው ትርጉም ስለምትሰጠው ነው ድህነት ነው ብለክ ማለት ነው እንጂ ድህነት አይደለም። ብዙ አንተ ያለህበት ሁኔታ ላይ ሆኖ ግን እግዚአብሔር እያመሰገኑ እየሳቁ በፍቅር የሚኖሩ በጣም ብዙ ሰዎች አሉ። አየክ አንተ ህይወትክ ውስጥ ትርጉም የምትሰጠው ነገር ነው የሚያሰቃይክ። ሁሌም ውበትክ ትርጉም ስለምትሰጠው ነው የሚያሰቃይክ አንተ። ገባህ አይደለ? በትርጉም ነው የምንሰቃየው ሁላችንም። ስፔሻሊ እኛ ወንዶች በጣም ህይወታችን መቆጣጠር እንፈልጋለን። ላይክ መቆጣጠር እንዳለብን እየተነገረን ነው ያደግነው። ገባህ አይደለ? ወንድ ከሆንክ አንተ ጠንክረክ ነገሮችን ማስተካከል አለብህ፣ ማቃናት አለብህ እየተባልክ ስለምታድግ ከዛ የሆነ ደረጃ ላይ ስትደርስ ማለት ነው ያለህበት ሀገር መቆጣጠር ትፈልጋለህ። ላይክ አሁን ካናዳ ካልሆንኩኝ፣ አሁን አሜሪካ ካልሆንኩኝ፣ አሁን ይህ ሰውነቴ ካልተቀየረ፣ አሁን ይህ ያለውበት የሀብት ደረጃ ካልተቀየረ እኔ በቃ ትላለህ። በቃ ሬዚስት ታደርጋለህ። ህይወትክን ከህይወትህ ጋር ትፋለማለህ። ይህ ደግሞ ምንድነው የሚፈጥረው? ጀስት ጭንቀት፣ ቀን በቀን ጭንቀት ይፈጥርልሃል ማለት ነው። ግን መማር ያለብህ አንተ ሁሉም ነገር መቀበል አለብህ። ሁሉም ነገር ከተቀበልክ እግዚአብሔር ነው ምልክ የዛኔ የሚሰማክ ሰላም ልነግርህ አልችልም። ሰውነትክ ተቀበለው፣ ውበትህን ተቀበለው፣ አኗኗርህን ተቀበለው፣ ያለህበት ሀገር ተቀበለው፣ ራስክን ተቀበል እንዳለህበት እንዳስተሳሰብክ። እነዛ ሁሉ ጭንቀቶች፣ እነዛ ሁሉ አይምሮክ ውስጥ ያሉት እንትኖች ማለት ነው ተቀበላቸው። ስትቀበላቸው ኃይላቸው ያጣሉ። አንተ እየተደባደብካቸው ስለሆንክ ነው። ቀን በቀን ከነሱ ጋር እየተደባደብክ ነው፣ እየተፋለምክ ነው። እነሱ መደባደብ አቁምና ከዛ እነሱን መቀበል ጀምር። እስኪ የሚያጨናንቁክ ነገሮች ተቀበላቸው። እስኪ የሆነ ሰው የበደለ ካለ፣ አንተ ያጠፋኸው ነገር ካለ ወይም ደግሞ whatever it is ተቀበለው። እስኪ ተቀበል ስልክ ማለት ነው just accept ላይክ አሁን ይሄ ሰማይ ደመናማ ነው ያለው። አሁን ሊዘንብ ይችላል፣ ላይዘንብ ይችላል። እኔ ወይኔ ባይዘንብ ብዬ ብጸልይ ምንም ማመጣው ለውጥ የለም። ጭንቀት ብቻ ነው የምፈጥረው አይምሮዬ ላይ። ገባህ አይደለ? ስለዚህ አይምሮክ ያሉት ነገሮችም እንደዛው መቀበል መጀመር አለብህ። በቃ እነሱን ተቀበላቸው እንዳሉ ማለት ነው። ከዛ የዛኔ ኃይልህን ታገኛለህ። የዛኔ እቺ ህይወት ትርጉም እየሰጣት እንደነበረ ታያለህ። ላይክ ትርጉም እየሰጣት ስልክ ማለት ነው ያለህበት ሀገር ትርጉም እየሰጣው ነበር እንደ መጥፎ ያለህ ሰውነት እንደ መጥፎ እየቆጠርክ ነበር። ማሻሻል ትችላለህ ህይወትህን። ግን አሁን መፋለም መደባደብ አቁም ከህይወትህ ጋር። አሁን ባለህበት ሁሉም በቂ ነህ አንተ። ምንም ነገር አያስፈልግህም። በቂ ነህ አንተ።